ጤና ይስጥልን ውድ የራራ ሚዲያ ተከታታዮች፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። 31 ዓለም አቀፍ ተቋማት ለተባበሩት መንግስታት ድርጅት ስለትግራይ የጻፉትን ደብዳቤ ዝርዝር ጉዳይ እንዲሁም ኢትዮጵያ አይኤምኤፍን ጨምሮ ለሀገራት ያቀረበችውን ልመናም ዝርዝር መረጃ እንነግራችኋለን። ራራ ሚዲያን ላይክ፣ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። 31 መንግስታዊ ያልሆኑ ድርጅቶች በትግራይ ረሃብና ጦርነት እንዲቆም ለተመድ ደብዳቤ ጻፉ። በትግራይ ጦርነትና ረሃብ እንዲቆም እርምጃ መወሰድ አለበት በሚል 31 ዓለም አቀፍ መንግስታዊ ያልሆኑ ድርጅቶች ለተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝና ለድርጅቱ የጸጥታው ምክር ቤት አባል ሀገራት ተወካዮች ደብዳቤ አስገብተዋል። ድርጅቶቹ በትግራይ የተከሰተው ጦርነት እንዲቆምና በረሃብ አፋፍ ላይ የሚገኙ ሚሊዮኖችን እርዳታ እንዳይደርስ የተጣለው እገዳ እንዲነሳ ጠይቀዋል። ደብዳቤው ግሎባል ሴንተር ፎር ዘ ሪስፖንሲቢሊቲ ቱ ፕሮቴክት በሚል ድረገጽ የወጣ ሲሆን ከድርጅቶቹ መካከል አክሰስ ቡክስ፣ አሊያንስ ፎር ፒስ ቢልዲንግ፣ አሶሲሽን ኦፍ ኮንሰርንድ አፍሪካ ስኮላርስ፣ ሲቪል ሶሳይቲ አክሽን ኮሚቴ፣ ኤዱኬተርስ ኢንስቲትዩት ፎር ሂውማን ራይትስ፣ ኢትዮጵያን ኮሚኒቲ ዴቨሎፕመንት ካውንስል ይገኙበታል። የተመድ ዋና ጸሐፊው በተባበሩት መንግስታት የጸጥታ ምክር ቤትን ጨምሮ በአፍሪካ ህብረትና በሌሎች መድረኮች ላይ የትግራይ ቀውስ ላይ ትኩረት እንዲሰጡትና የጦርነቱ ተሳታፊ አካላትንም በማሳተፍ በአስከፊነቱ ከ1977 በኋላ የታየውን እየጨመረ ያለውን ረሃብ መከላከል እንዲቻል መደረግ አለበት ብለዋል። የተባበሩት መንግስታት የጸጥታው ምክር ቤት፣ የተባበሩት መንግስታት ጠቅላላ ጉባኤና የአፍሪካ ህብረት ይህንን እያደገ የመጣውን የዓለም አቀፍ ሰላምና ደህንነት ስጋት ዋነኛ አጀንዳዎች ላይ ማስቀመጥ እንዳለባቸው አስምሯል። ጦርነቱ ወሲባዊ ጥቃትንና ረሃብን እንደ ጦር መሳሪያ እየተጠቀመ እንዲሁም ሌሎች መጠነ ሰፊ የሰብአዊ መብት ጥሰቶችን ያስተናገደ ነው በሚል ተጠቅሷል። ለተባበሩት መንግስታት የቀረበው ደብዳቤ ላይ ይህም ሁኔታ የአሜሪካ መንግስት የጦር ወንጀሎች፣ በሰብአዊነት ላይ የተፈጸሙ ወንጀሎችና የዘር ማጥፋት ተከስቶ እንደሆነ ምርመራ እንዲጀምር አስገድዶታል ብሏል። ይህም ምርመራ እየተካሄደ ካለው የተባበሩት መንግስታትና የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራ ጋር በትይዩ እየተካሄደ ነው። ጦርነቱ በሌሎች አካባቢዎች መዛመቱን ተከትሎም በሩዋንዳ፣ በብሩንዲና በዳርፉር እንደታየው ብሔርን የሚያዋርዱና በጥላቻ የተሞሉ ትርክቶችን የሚያስታውሱ ሁኔታዎችን በመጥቀስ የሀገሪቱን ማህበራዊ መዋቅር ለመበታተን አደጋን ደቅነዋል ሲልም ደብዳቤው አስጠንቅቋል። ከዚህም በተጨማሪ በዋነኛነት በትግራይ የተቋረጠው የመሰረተ ልማትና መገናኛ ዘዴዎች እንዲቀጠሉና እግዱ እንዲያበቃ ጠይቋል። የኢትዮጵያ ወታደሮች ከትግራይ እንዲወጡ መገደዳቸውን ተከትሎ ባንኮች በመዘጋታቸው ነዋሪዎች ምግብ ለመግዛት ገንዘብ እንዳያገኙ እክል ሆኖባቸዋል። ንግድ የለም፣ ነዳጅና ኤሌክትሪክ አለመኖር ፈታኝ አድርጎታል ብሏል። ከዚህም በተጨማሪ ዋነኛ የመንገድ መስመሮች በመዘጋታቸው አማራጩ የአፋር መንገድ እንዲሆን አስገድዶታል። ነገር ግን አሁንም የሚገቡት የጭነት መኪኖች እርዳታ የተባበሩት መንግስታት ረሃቡን ለመታደግ ያስፈልጋል ካለው 6% ብቻ ነው። ነሐሴ ላይ ፋሚን ኤርሊ ዋርኒንግ ሲስተምስ ኔትወርክ ባወጣው መረጃ መሰረት 5.2 ሚሊዮን ህዝብ አስከፊ የሆነ የምግብ እጥረት ማጋጠሙን ጠቅሶ ይህም አሃዝ በሽታና ከፍተኛ የሞት መጠን የሚያስከትል ረሃብ እያጋጠማቸው ያሉ ነዋሪዎችን ያጠቃልላል። ጦርነቱ ወደ አጎራባቾቹ አማራና አፋር ክልል መዛመቱን ተከትሎ 500,000 የሚጠጋ ህዝብ አፈናቅሏል። እንዲሁም በሚሊዮን የሚቆጠሩ ሰዎችን ህይወትና ኑሮ አደጋ ላይ ጥሏል። ደብዳቤው ህዝቡን ለመርዳት እንዲሁም ሀገሪቱን ለመታደግ ሊወሰዱ የሚገቡ 4 እርምጃዎችን አስቀምጧል። ሰብአዊ የተኩስ አቁም እንዲቀመጥና ሁሉም ኃይሎች ከትግራይና ከአካባቢው እንዲወጡ፣ የኢትዮጵያ መንግስት የሰብአዊ እርዳታውን እገዳ እንዲያነሳና በእርዳታ ጥረቱ ላይ የሚደረገውን የቢሮክራሲ እንቅፋቶች እንዲያስወግድ ተጠይቋል። በጦር ወንጀሎችና በሌሎች ዓለም አቀፍ የሰብአዊ መብቶችና የሰብአዊ ህጎች ጥሰቶች ላይ ዓለም አቀፍ ተቆጣጣሪዎችና ገለልተኛ መርማሪዎች እንዲሰማሩ ጫና እንዲያደርጉና እንደ ህወሓት ያሉ ተቃዋሚ ገዢ ፓርቲዎችን ያካተተ ብሔራዊ ውይይት እንዲያበረታቱ ጠይቋል። ኢትዮጵያ አይኤምኤፍን አዲስ የተራዘመ የብድር አቅርቦት ስምምነት ጠየቀች። ኢትዮጵያ ዓለም አቀፉን የገንዘብ ድርጅት አይኤምኤፍ አዲስ የተራዘመ የብድር አቅርቦት ኤክስቴንድድ ክሬዲት ፋሲሊቲ ስምምነት መጠየቋን የገንዘብ ሚኒስቴር አስታውቋል። በአሁኑ ወቅት የተራዘመው የብድር አቅርቦት ጊዜው ያለቀ ቢሆንም የተራዘመ የፈንድ አቅርቦት ኤክስቴንድድ ፈንድ ፋሲሊቲ የተባለው የተቋሙ የድጋፍ ማዕቀፍ ቀጥሏል ተብሏል። ዓለም አቀፉ የገንዘብ ተቋም ለኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ ድጋፍ የተራዘመ
የተራዘመ የብድር አቅርቦትና የተራዘመ የፈንድ አቅርቦት በተባሉ ማዕቀፎች በኩል በአውሮፓውያኑ 2019 2.9 ቢሊዮን ዶላር ማጽደቁ የሚታወስ ነው። ሀገሪቷ የተራዘመ የብድር አቅርቦት ኤክስቴንድድ ክሬዲት ፋሲሊቲ ማዕቀፍ ውስጥም ቃል ከተገባላት 1.7 ቢሊዮን ዶላር ውስጥ እስካሁን የተቀበለችው ወደ 200 ሚሊዮን ዶላር ሲሆን 1.5 ቢሊዮን ዶላር ሳታገኝ ነው ጊዜው ያበቃው። ኢትዮጵያም የተራዘመው የብድር አቅርቦት በአዲስ ስምምነት እንዲቀጥልና የተፈጸመውን እንዲተካና ተመሳሳይም የገንዘብ መጠን እንዲሆን ተስፋ ተደርጎበታል። አዲሱ የተራዘመው የብድር አቅርቦት የቀድሞውን በመተካት በድህነት ቅነሳና የእድገት ፕሮግራሞች ፒአርጂትን እንድታገኝም ጠይቃለች ተብሏል። የገንዘብ ሚኒስቴርም በመግለጫው የተራዘመ የብድር አቅርቦትና የተራዘመ የፈንድ አቅርቦት ማዕቀፎች በኩል ለኢትዮጵያ የማሻሻያ ሂደት ያበረከተውን ድጋፍ እውቅና ሰጥቷል። ሀገሪቷ ዓለም አቀፉ የገንዘብ ተቋምን ጨምሮ ለሌሎች ተቋማትና ሀገራት ያላትን ዕዳ ለማሻጋሸግ የአበዳሪዎች ኮሚቴ የተቋቋመ ሲሆን የመጀመሪያውን የአበዳሪዎች ኮሚቴ ስብሰባ መስከረም 12 2014 ዓ.ም ተካሂዷል። የአበዳሪዎቹ ኮሚቴ የጋራ ሊቀመንበሮች የሆኑት ፈረንሳይና ቻይና ሲሆኑ ኮሚቴውን ለማቋቋም ያደረጉትን ያለሰለሰ ጥረት እንዲሁም ሀገሪቷ በስብሰባው ላይ ተገኝታ ጥያቄዋን እንድታቀርብ ለተመቻቸላት ዕድል ሚኒስቴሩ አመስግኗል። ኢትዮጵያ በቡድን 20 ሀገራት የጋራ ማዕቀፍ G20's Common Framework ያለባትን 30 ቢሊዮን ዶላር ዕዳ ማቃለያ በጊዜው ታሳካ ዘንድ በአበዳሪዎች ኮሚቴ የተወሰዱ አስፈላጊ እርምጃዎችን በበጎ መልኩ እንደምታያቸው አስታውቋለች። በዚህ ማዕቀፍ መሰረት በኮቪድ-19 ወረርሽኝ ምክንያት የደቀቀውን የዓለም ኢኮኖሚ እንዲያገግም በተለይም ለሚያድጉ ሀገራት የብድር እፎይታ ጊዜ የሰጡ ሲሆን ከዚህም ኢትዮጵያ አንዷ ተጠቃሚ ናት። የአበዳሪዎች ኮሚቴ የሀገሪቱ የዕዳ ሽግሽግ በሀገሪቱ ካለው የምጣኔ ሀብት ጋር በተጣጣመ መልኩ እንዲሁም በመሰረታዊነት የማክሮ ኢኮኖሚውን መረጋጋትን ለማረጋገጥ ያደረገውን ጥረት ሀገሪቱ ደስተኛ መሆኗም ተገልጿል። ሀገሪቱ የዕዳዋንም ሽግሽግ ሁኔታ ዝርዝሮችን ለማጠናቀቅ ከአበዳሪዎቿ ጋር ለመስራት ቁርጠኛ ናት ተብሏል። የሀገር በቀሉን የኢኮኖሚ ማሻሻያ እየደገፈ ያለው ዓለም አቀፉ የገንዘብ ተቋም ሀገሪቷ ከኮሮና ቫይረስ ወረርሽኝ ጫና እንድታገግም የሚያደርገውን የምጣኔ ሀብት ድጋፍ እንዲሁም ለተጋላጭ ማህበረሰቦች አቅርቦትም ቀጣይ ተሳትፎ ወሳኝ እንደሆነም ሚኒስቴሩ አጽንኦት ሰጥቷል። ተቋሙ የገንዘብና የፋይናንስ ዘርፍ ፖሊሲ ማሻሻያዎችን የሚደግፍ የቴክኒክ ድጋፍ የኢኮኖሚያችንን አፈጻጸም በማጠናከር ረገድም ከፍተኛ ጠቀሜታ አለው ብሏል። ከጥቂት ዓመታት በፊት የሀገር በቀል የምጣኔ ሀብት ማሻሻያ እየተገበረች ሲሆን ይህም የተረጋጋ የእድገት ጎዳና የማይናወጥ ምጣኔ ሀብት እንዲፈጠር እያደረገ ነውም ብለዋል። ማሻሻያውም የማክሮ ኢኮኖሚ አስተዳደር፣ ዘላቂ የዕዳ አስተዳደር ስርዓት፣ የግሉ ዘርፍ በተሻለ ሁኔታ የሚሳተፍበት ከባቢ መፍጠር፣ የመንግስት ልማት ድርጅቶች የተሻለ አፈጻጸም፣ የተሻሻለ የውጭ ንግድ እንዲሁም ገቢን መጨመርና ወጪዎችን ማስተካከል መቻሉንም ሚኒስቴሩ ተናግሯል። ከዚሁ ጋር በተያያዘ ለኢትዮጵያ ዋነኛ አበዳሪ የሚባሉ የገንዘብ ተቋማት ከ11 ቢሊዮን ዶላር በላይ ተጨማሪ ብድር ለመልቀቅ እያንገራገሩ ነው ተብሏል። በዋነኛነትም የእነዚህ ተቋማት ስጋት ተጨማሪ ብድር ለሀገሪቱ መስጠት የበለጠ ጫና ውስጥ ይከታታል፣ እንዲሁም የመክፈል አቅሟን የበለጠ ሊያዳክም ይችላል ከሚል ስጋት ጋር የተያያዘ ነው። የቻይናው ኤግዚም ባንክ ለኢትዮጵያ ለመስጠት ቃል የገባውን 339 ሚሊዮን ዶላር ለመስጠት ፈቃደኛ ለመሆኑ ተነግሯል። ከዚህም በተጨማሪ የዓለም ባንክ አንድ አካል የሆነው የዓለም አቀፉ የልማት ትብብር ማህበር ኢንተርናሽናል ዴቨሎፕመንት አሶሴሽን 3.3 ቢሊዮን ዶላር፣ የዓለም የገንዘብ ተቋም IMF 2.7 ቢሊዮን ዶላር፣ የኢትዮጵያ ዋነኛ አበዳሪ ቻይና 1.4 ቢሊዮን ዶላር እና ሌሎችም አበዳሪዎች ባለፈው ዓመት እስከ መጋቢት ድረስ ይሰጣሉ ተብሎ ቢጠበቅም እስካሁን አልለቀቁም። ውድ የራራ ሚዲያ ተከታታዮች መረጃዎቻችን እነዚህን ይመስሉ ነበረ። ከጥቂት ሰዓታት በኋላ በሌሎች መረጃዎች እንመለሳለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።